ሁለት ዓመት ሙሉ በሳምንት አንዴ ነበር የምንገናኝ። በጠዋት ነበር በላይ እሷ የምትመክረውን አይነት ሰው ስጠብቅ፣ ያው እግዚአብሔር ደግሞ ደግ ነው፣ ራሷን አመጣል። ጸባችን ለቀጣዩ ቀን ይሸጋገር ያልሽበት ቀን ነበረ። አረ ውሸት፣ ይህ ልጅ መልካም መልካም ሸመና ነው አለ። ድብቅ አድርጎ ምናምን ሂሳብ ከፍሎ ሲያወጣ ቋጣሪ ነው። በዛን ሰዓት እንደዛ የምከፍለውም ገንዘብ የለኝም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ንዴታቸውን የሚያወጡበት ቦታ በጣም ዊክ፣ ይሄ እራሱን መከላከል የማይችል ሰው ላይ ምናምን። አንዳንድ ጊዜ ፍቅር ብዙ ነገሮች እንደሚያስተው እኔ ምስክር። ሰላም፣ እንዴት ናችሁ? ፍቅር እና ናሁም መተናል። ያ ላላወቃችሁን፣ ምናልባት የመጀመሪያው ቪዲዮ የባለፈውን ቪዲዮ ላልተመለከታችሁ፣ ባልና ሚስት ነን እና ዛሬ ልናወራ የፈለግነው ስለ ዴቲንግ ወይም የፍቅር ትውውቅ እንበለው ስለ እሱ ነው። ብዙ ጊዜ ባለማወቅ ዴቲንግ ላይ የምንሳሳታቸው ስህተቶች አሉ። አንዳንዱ ዋጋ ያስከፍላል፣ ወይም ደግሞ ጥሩ ነገር ደግሞ ሊሆን ይችላል። ዞሮ ዞሮ ከራሳችን ኤክስፒሪየንስም ከሰዎችም ያየነውን ልናካፍላችሁ ወደናል ማለት ነው። ዴቲንግ ምንድን ነው ወይም የፍቅር ትውውቅ አሮ ነው? እንግዲህ አሁን አቻ ትርጉሙን እነሱ ይንገሩኝ እና ምንድን ነው ብለህ ነው የምታስበው? ሰው ዴት እያደረገ ነው? የትውውቅ ጊዜ ነው እና ያው ሰው ተገናኝቶ የሚተዋወቅበት እንደገና የኖረበትን ሁኔታ ማህበረሰብ የኖረበት ቤተሰቡ እንደገና በራሱ ላይ ያለውን አቋም የወደፊት እቅዱን ሰው ሼር አድርጎ ከኔ ጋር መሆን ይችላል ወይስ አይችልም ወደሚለው ሀሳብ የሚደርስበት የትውውቅ ሂደት ነው ብዬ ነው የማምነው። እንደገና ደግሞ በወደፊት ደግሞ እንደገና ከዛ ሰው ጋር ለመቀጠል የሚሆኑትን ዋና ዋና ነገሮች መያዣ ጊዜ ነው ብዬ አስባለሁ። ዴቲንግ ላይ አንተ ምንድን መኖር አለበት ብለህ ታስባለህ? ወይም ደግሞ አይ እንደዚህ ነገሮች እኔ ልክ አይደሉም፣ በቃ ሰው ዴት ሲያደርግ በፍቅር ቀጠሮ ላይ እንደዚህ መሆን የለበትም ብለህ የምታስባቸው ነገሮችን እስኪ ንገረኝ።
ሻይ ቡና እንድንል እንድናወራ ማወቅ እፈልጋለሁ። ስለ ህይወት ያለው ምልከታ፣ መንፈሳዊ ነገሩ፣ ትዳር ነው የሚያስበው ወይስ ምንድን ነው? ማለት ከኔ ጋር ሳይሆን እንደ አጠቃላይ ኦፍኮርስ፣ ከኔ ጋር ለመወሰን እኮ ትንሽ ጊዜ ማሳለፍ ይፈልጋል። ዴት ስናደርግ መጀመሪያ ማየት የምፈልገው የዛን ሰው ጀነራል የሆነ አመለካከቱን ማወቅ እፈልጋለሁ። ኦፍኮርስ መልኩም በተወሰነ መጠን የሆነ አትራክትድ የምትሆንበት ማለት የሆነ ውብ ምናምን እኮ እንትን ላትል ይችላለ፣ ግን ቢያንስ የምትሳብበት ሊሆን ይችላል። ሶ ከዛም ባለፈ ግን እንዳልኩ ምንድን ነው አስተሳሰቡ ከኔ ጋር አብሮ ይሄዳሉ? አንዳንዴ ጥሩ ሰውም ሆኖ እኮ ከኔ ጋር የማይሄድ ሰው አለ። ገባ? ጥሩ ሰው ስለሆነ ለትዳር ይሆነኛል እጮኝነት ይሆናል ማለት አይደለም። አንዳንዴ ቋንቋ ሁላ አንድ አይነት ቋንቋ እያወራ ድብልቅልቅ ያለ አይነት ወይም የተለያየ ቋንቋ እንደምታወራ አይነት ስሜት ሊሰማ ይችላል። ሰው እኔ ዴይቲንግ ላይ የማስበው ምንድነው መጀመሪያ ይሄ እስኪ ቦይፍሬንድ የመሆን ፖቴንሻል አለው። እኔ ብዙ ጊዜ የምመለከተው ዴት ሲደረግ ቶሎ መጣደፍ፣ አንተ እንዳልክ መጣደፍ፣ ለአልጋ መጣደፍ፣ ቤተሰብን ለማስተዋወቅ መጣደፍ፣ ትክክል፣ ኃላፊነት ለመውሰድ ለኮሚትመንት መጣደፍ፣ በጣም ኢንቲሜት ለመሆን በቃ 24/7 ለመደዋወል እምልህ አንድ ሰው ኢንተረስት እንዲያጣ ራሱ ልታደርገው ይችላለን። አሁን በተለይ አንዳንድ ጊዜ ሴቶች ደስፕሬት እንሆናለን። እድሜያችን ይሄ ባዮሎጂካል ክሎክ አለች አይደለ? በቃ ወይኔ 30 ልደርስ ነው፣ ወይኔ እንትን ልለው ምናምን አለ በውስጥ። እያንዳንዱ ኢንሴኪር የሚሆንበት ነገር አለ እና ገና ዛሬ ከመተዋወቃችን ወይ መንገድ ላይ ሊሆን ይችላል የተዋወቅ ነው ወይ ሰው አስተዋውቀው ሊሆን ይችላል። ካልደወልክ 24/7 መደወል ገና እኮ ሪሌሽንሽፕም አይደለንም ምንም አይደለንም። አይ ሊያስጨንቅ ይችላል እውነትሽ። እና ኢንተረስትድ እንኳ ብትሆን አትሻሸኝም? በወንድ አይነት ትንሽ ፈጠነ ብለሽ ትጨነቅ። ምንድን ነው ይቺ ልጅ ምን አስባ ነው ስላለ፣ አሪፍ ልጅ እንኳ በሆን አትሸሽም? ኧረ ይሸሽም በጣም እኮ። እሱን እኮ ነው አሁን ብዙ ጊዜ የማስተውለው እሱን ነው። ማለት ጥድፊያ ያበላሻል ነገሮች። እኛ እውነት ለመናገር ተጣድፈሽ አታውቂም ወይ? አውቃለሁ። አንዳንዴ ያው ስንኖር መቼስ ብዙ አይነት ፋውል ነው የምንሰራው። ከጥፋታችን ከስህተታችን ተምረን ነው ያለንበት የምንደርሰው። ገባ? አሁንም አንሳሳትም ማለት አይደለም። ምናልባት ከዚህ በኋላ እንዴት የምናደርገው ሰው ስለሌለ እሱማ፣ እውነት ለመናገር በየሁላችንም የኑሮ ሂደት ውስጥ ይሄ መሳሳት የተሳሳተ ውሳኔ መወሰን ምናምን ያጋጥማል። ያ ማለት ግን በዛው መቀጠል ማለት ሳይሆን ካለፈው ነገር እየተማሩ አሻሽሎ ቢያንስ አንዳንድ ምልከታዎችን አስተካክሎ መስመር የሚያዝ መንገዶች ለመግባት ነው እንጂ ሰው እኮ ስህተት አለ። ምናልባት በጣም የፈለግንበት ጊዜ አለ። አዎ፣ እንደገና ደግሞ የሸሸንበት ጊዜ አለ። የተለያዩ ነገሮችን እንደገና ደግሞ የምንፈልገውን ሳናቅ ዝም ብለን ገብተን የወጣንበት ሪሌሽንሽፖች። መጀመሪያ እኮ አንተ የሆነን ሰው ዴት ለማድረግ ወይም ደግሞ እንደው መቼስ ዴት የምታደርገው ፈርዘር ደግሞ ሪሌሽንሽፕ ጀምረ ወደ ትዳር ለማምራት ነው ለመተዋወቅ የምትሄደው እንጂ መቼስ ወንድም አጥቼ ወይ ወንድም አንተ ለምሳሌ እህት አለ የእህትና የወንድም የማግኘት ጉዳይ አይደለም። ኦብቪየስሊ የሆነ ፆታዊ እንትን ነው የሚያገናኝ እዛ ጋ። ግን አንዳንዴ ደግሞ ካላወቅና በምን አይነት መንገድ እንደምንሄድ ካላወቅንባቸው ነገሮች ፌል ያደርጋሉ። ኦፍኮርስ ከዛም እንማራለን ከስህተታችን ቢሆን ግን ሞስት ኦፍ ዘ ታይም በጣም ኃይለኛ ፋውሎች ወይም ኃይለኛ ጥፋቶች የሚጠፉት እዚህ እንትን ላይ ይመስለኛል። ዴት ስናደርግ እንዴት ማድረግ እንዳለብን ቆይ ልንገር። እንደው እኔ እናንተ ዴት ስናደርግ እኔ እናንተ ዴት ስናደርግ የእውነቴ ነው የምልህ ነው ነግሬሃለሁ። ያው ለእነሱ ላጫወታቸው ብዬ ነው። ወደ ሪሌሽንሽፕ ከመግባታችን በፊት ዝም ብለን ዴት ዴት ኢነሴንስ እየተገናኘን ምሳ እንበላለን፣ ቁርስም እንበላለን። ቁርስ ግን የምንበላው እዚህ ጋር ቁርስ ሲባል ሰው አብሮ አድሮ ምናምን ነው የሚመስለው። እኛ በሳምንት አንዴ ነበር የምንገናኘው። ሆቶች ዲሪመም ታስታውሳለ? 2 ዓመት ሙሉ በሳምንት አንዴ ነበር የምንገናኘው። በጠዋት ነበር በላለ
ንገራቸው ትንሽ በሌሊት ሩክሰን ነው ዛሬ ራሱ ከመካኒሳ ጎሮ አስቢ እንግዲህ ከመካኒሳ ጎሮ ማለት ረጅም መንገድ ነው ግን በጠዋት ነው ደርሰው አንድ ሰዓት ተኩል ላይ ቤት ደርሶ እንትን ይላል ይደውልልኛል። አንድ ሰዓት ተኩል ላይ አንድ ሰዓት ተኩል ስላችሁ ጠዋት እሑድ ጠዋት አንድ ሰዓት ተኩል ላይ ቤት ይደርሳል። ከመካኒሳ መጥቼ የምታረፍጁ ነገር ከዛ እኔ እኔ አለሽ የምጠብቀው ቆሞ ይጠብቃል። አንድ 30 ደቂቃ ሁለት ሰዓት ሰከም ሰካ እያልኩ ሙሉ ለሙሉ እሑድ የኛ ናት። ሙጥጥ አድርገን ነው የምንጠቀመው። የሳምንቱን እንዳልናችሁ በቀን በቀን አንገናኝም። በሳምንት አንዴ ነው። በሳምንት አንዴ ግን ከጠዋቱ አንድ ሰዓት ተኩል እስከ 12 ሰዓት የኛ ናት። አንዳንዴማ ቤት ስትደርስ ሶስት ሰዓት ሁላ ሆኖባ ያውቃል። መንገድ አንዳንድ ጊዜ ይዘጋጋና የእኛ ሰፈር የጎሮ እንግዲህ በጣም ክራውድ ነው የሚሆነው። መካኒሳ እስኪደርስ ሶስት ሰዓት ላይ ቤት ይገባል ማለት ነው። ግን እኮ አንዳንድ ጊዜ ስታስብ ረጅም ሰዓት ራሱ የዛን ጊዜ ጠቅሞናል ብዬ አስባለሁ። ለእኛ በስ ማናወራው ነገር ነበር፣ ብዙ ነገር እናወራለን። በተለያየ ቦታ ላይ ብቻ እየተዘዋወረ ውስጣችን የፍላጎት እኔ ፐርሰናል የራሴን ብናገር ስለ አንተ ውስጥ ስለማልና የሆነ ኢንተረስትድ ነበርኩ። ደስ ይለኛል መቼስ ደስ ባይለኝ በሌሊት ከአንተ ጋር እንትን ደስ ባትለኝ ኖሮ የሆነ በጣም እያወቅኩት ቅንነቱ ምኑ በጣም ደስ ይላል። ኮሚትር ነው ደግሞ በቃ አይፎርሽም። እሑድ የፈለገው ቢሆን አይቀርም። አንዳንዴ የተጋጨን ጊዜ ምናምን ተጋጭተን ቀርተህ ታውቃለህ? ያው ብዙም አይደለም በጣም በጣት በሚቆጠሩ ከዛችሁም ቀን አስር ለሁለተኛ ሳምንት ወይኔ ቀርተ ታውቃለህ? እኔ አሁን አስታወስ አስቡት። ጥለጸባችን ለቀጣዩ ቀን ይሸጋገር ያልሽበት ቀን ነበረ። አረ ውሸት ይህኛው ታሳቢ በቀናችን ስለሆነ ይምር እውነት ነው። እውነት በል በእውነት ለምን ጠራህ ምናምን ባንል ምናምን ብለሽ በስመ አብ ይምር እንደዚህ ለማለት እና በጣም አስገራሚ ነው። ብቻ ምንድን ነው ዞሮ ዞሮ በዴቲንግ ጊዜ ላይ የትውውቅ ጊዜን መውሰድን የመሰለ ነገር የለም። በጣም የለም። አብሮ ሊንክ ለማድረግ በጣም ጊዜ መውሰድ ግድ ነው። አንዳንድ ጊዜ ሰው እንዲያወራ እድል መስጠት ጥሩ ነው። በቃ ቁጭ ብሎ ሀሳብ ሊንሸራሸር እና ሀሳብ ደግሞ ሲንሸራሸር በነገራችን ላይ ብዙ ሰው ማንነቱ ይታያል፣ አላማው ይታያል። እንደገና ደግሞ በአብሮነት አካሄዳችሁ ውስጥ ለትዳር ያለው ለአባትነት ለተለያዩ ኃላፊነቶች ምን ያክል ዝግጁ እንደሆነ በዛ ውስጥ ይታያል። እውነት ነው። እና ጊዜ መውሰድን የመሰለ ነገር የለም። በጣም እኔ እንደውም ትዝ የሚለኝ እኔ አንድ በዴቲንግ ከማያቸው ነገሮች መካከል ይሄ ቋጣሪ ነው አይደለም ማለት ቋጣሪ ነው ኢኔሴንስ፣ እኔ ሰው በእጁ ልቡ ይታያል ብዬ አስባለሁ። ምን ማለት ነው? ዝም ብለህ ለመታየት ብለህ አንዳንድ ሰው ጉረኛ ነው። ገና የመጀመሪያ ፍቅር ቀጠሮ ምናምን ብራስሌት ካረገ የወርቅ ሰብሰብ ያደርጋል። ይገርምሻል። እና ሁለቱ መኪናዎች ተገልብጠ ምንም ችግር የለም፣ ኢንሹራንስ ነው ከበር ያደረገ። አንዱ ደግሞ ሲኖትራክ አሁን አይነት ወሬ ይጫወታል። ደረቱ ክፍጣል ትልቅ መስቀል የሚያሳይ ምናምን አለ። እንደሱ አይነት እንትን አይደለም እሱ ሾፍ ለታይታ የሚደረግ ያስጠላል። ግን በዛውም ልክ ደግሞ የእሱ ተቃራኒ ደግሞ አለ ማለት በቃ ሆነ አንድ ምግብ ይበቃናል እኮ ያጠግባል። የዚህ ቤት ምግብ ፖርሽኑ ብዙ የማለት ነገር አለ ማለት ሲጀመር አንተ ልትጋብዝ ከወጣ ምሳ ለእሷ ምርጫውን ብትሰጣት ጥሩ ነው። ለምን ታሳቅቃታል? አብረሽ ልትመገብ ስትመጪ ሁሉ ነገር በአንቺ ምርጫ መሆን የለበትም። አንዳንድ ጊዜ የራስሽን ልትመርጭ ትችላለሽ። የራስሽን ራስሽን እንደገና ያንንም ሰው ምንድን ነው አንዳንዴ የመጫን ተጽዕኖ እያሳደረ ሲመስልሽ ከባድ ነው። ምክንያቱም ችግር የለም ውሃ እጠጣለሁ ትላለህ።
እንደገና ደግሞ ወደፊትሽም ሊያስፈራሽ ይችላል። አንዳንድ ጊዜ እኮ አብረሽ ስትኖሪ ትንንሽ ነገሮች የተወሰነ እይታ እኮ ሊፈጥሩ ይችላል። በደንብ ይፈጥራል እንጂ እንዴ የሰውዬ ገና ካሁኑ እንደዚህ ሆኖ ባለም ስንሆንማ አስቤዛ ወፍ የለም ነው የምትለው። አስቤዛ ተሰናበሽ። አዎ 300 ብር ይሰጥና ከሁለት ሳምንት በኋላ አስቤዛ አልቋል ነው። የዛሬ 3 ሳምንት የሰጠሁሽ 300 ብር አለ። አሁን በዚህ ጊዜ 300 ብር ምንድን ነው የሚገዛው ነው? ዛሬ 3 ሳምንት ይለያል። እኔ ግን እማውቀው ስቶሪ ስላለ ነው። ነው እውነት ነው የምልህ። የአስቤዛ ስትለው 200 ብር የሚሰጥ አሁን አይደለም። በእርግጥ የዛሬ 3 ዓመት ምናምን 2 ዓመት ገደማ ነው። ዝም በሉት። አይ ኦብቪየስሊ ሲታይ አይደለም። ኦብቪየስሊ ሲታይማ ደስ ይላል እንዴ! እኔ መሰለ መልከ መልካም ሰው። ግን አይ እንደ ይቺን መስማት ፈልጋቀው አናግራ እና ችግር የለም። አይዞ ምን እንደዛራልኩ ምን ስለራስህ ስትጠይቅ ስለሰው አይደለም። አሃ ኢንተረስት ነበር። እሺ ኦኬ። እኔ ደግሞ ሳይ መጀመሪያ መቼስ አላቅ ከየት ተነስቼ ነው ኢንተረስት የምሆነው። እንትን ላደንቅ የምችለው ሱፐርፊሻል የሆነ ከውጭ ሊታይ የሚችል ነው። እሱ ደግሞ ቁመትና ፈገግታ ነው። ይህ ልጅ መልካም መልካም ሸመና ነው። ቁም ነገር ስናወራ እኔ ምንም አይነት እንትን አልነበረንም በሁለታችንም። ከዛም እንገናኝ ተባባልን፣ ተገናኘን። ስንገናኝ ታኖሊ ነበር። እኔ ብዙም ደግሞ የተገናኘንበት ሰዓት ወደ 11 ሰዓት ነው፣ 12 ሰዓት ወደ ማታ አካባቢ። አይ መጀመሪያ ምሳ በላለች አይደለም? ምሳ አልበላንም። ለምን መሰለሽ? ወይኔ ትዝ አይለኝም። ምን ወይ እርጅና። ለምን መሰለሽ? ወደ 8 ሰዓት አካባቢ የተገናኝተን ምሳ በላን። የት ቻኖል? ከዛ በኋላ ምሳ በላን። ምንድን ይበል? እኔ ግን የማስታውሰው ልንገር፣ እኔ የማስታውሰው አሁን ስሙ፣ ሀሳቡን እንዳትረሳው። ምሳ በላን የሚለው ጋር እኔ ደግሞ የማስታውሰው ወደ 11 ሰዓት ነው ምናምን ተገናኘን እና የእሱ ጓደኛ ነው እንደውም አንተ መኪና ሊያስቅም ነበር
አይደለ? ጓደኛ ነው እንትን ያደረሰን በሱ። ከዛ ደረሰን ጣለን ሁለታችንም ድሮፕ አረገልና ሄደ። ከዛ በኋላ ሽምንት በያለሽ ምናምን አለ። እኔ ደግሞ ያው የመጀመሪያ እንትን ነው ኮራ ቀብረር ብዬ አይ ችግር የለም ያው መቼስ ቻኑ ሄዱ የተወሰነች ነገር ይባላል፣ ስለዚህ ሳላድን ብላ አልኩት። ያው እንዳይጨነቅም ብዬ ነው አላውቀውም ልጅ። ከዛ እሺ በቃ ግማሽ ሳላድ ነው መሰለኝ እኔ ማስታውሰው ማለት ነው። መጣ በላ፣ አንድ ለሁለት ነው የበላ ነው ሰላጣ፣ የቻኖሊ ሳላድ ኢቭን ኑድልስ ምናምን ሰው ከአጠገቡ ያዛል፣ እኛ አላዘዝንም። እኔ ይችን ይችን እያየው ነው። ከዛ በጣም ነው ማስቀው። ከዛ ሂሳብ ሲከፍል ልክፈል ስለው አይ ኖ ሼር እናድርግ አልኩት። አይ በቃ እኔ ነኝ የምከፍለው አለ። በቃ እሺ ሻይ ቡና እንላለን እኔ ከፍላለሁ አልኩ። ይሄንን በደንብ ስለማስታወስ ነው። ኦኬ ምናምን ችግር የለው ምናምን ሳቀ። ከዛ በፊት ምን አጋጥሞት እንደሆነ እግዜር ይወቅ ራሱ ይናገራልና ሲከፍል ብሩን ዋሊቱን አውጥቶ ከጠረጴዛ እንደምነግራችሁ እኔ እንደዛ የሳልኩትን ነው። ከዛ እሱ እኮ አሁን እኮ ሲገባኝ እንደሱ በጣም ደግ ሰው የለም። ባይዘዌ እንትን ለማለት አይደለም፣ በጣም ቸር አይደለም ለእኔ ለማንም ሰው። እሱን ናሆምን የሚያውቀው ያውቀዋል፣ በጣም እጁ የተፈታ ሰው ነው። ያኔ ግን እኔ ያው እያንዳንዳነት ስለመ ኦኬ ይሄ ሰውዬ እንትን እያለ ነው እንዴ ምን እየሰራ ነው አልኩ። ድብቅ አድርጎ ምናምን ሂሳብ ከፍሎ ሲያወጣ ቋጣሪ ነው። ከዛ ከፍለ እሺ ዲግሪ መምበር ሄ ታስታውሳለህ? እኔ አስታውሳለሁ፣ እኔ አስታውሳለሁ። ግን አንቺ ያው ያየሽበት ምልከታ ነው እንጂ እኔ ኖርማሊ ያው እንደዚህ ሰው ፊት ለፊት አውጥቶ እዚህ ግንባር ላይ ያውጣለን የሚያስፈልገውን ገንዘብ ነው መክፈል። የዛን ሰዓት ይበቃ ነበር። ግን አንተ ስቀኝ ግንባር ላይ ማውጣቱን አይደለም ጠረጴዛ ስርስ ማድረግ አለ። ጠረጴዛ ስር እኮ አይደለም፣ በቃ ቀስ ብዬ አወጣሁን እንትን አለ። ኖርማል አሁን እኮ እንደዚህ አይደለም የምትከፍለው። አሁን እንደዚህ አውጥታ ኖርማል በቃ ምንም ይታይልኝም አይደለም። አንዳንዱ እኮ እንዳልኩት ሾፍ የሚያበዛ መቶ መቶ ብር ሁለት መቶ ሁለት መቶ ብር ወይም የተጠቀለለ ባንድ ላስቲኩን መጽ የሚያደርግ ይኖረ። አንቺ ግን እሱን ይፈልግ ይመስለው አገላለጽሽን ሳየው አይደለም አይደለም። እንደዛ የምከፍለውም ገንዘብ የለኝም እግዚአብሔር ይመስገን። አከፋፈሉ እኔ በቃ ሳማው ብሩ እንዲታያል ማለት ምንድን ነው የልጅ ቋጣሪ ነው። ኦኬ ችግር የለም ይለፍ ገና ጊዜ አለ እኮ ምናምን ብዬ ዝም ብዬ ያው እንትን ነው ቼክ እያደረኩ ነው። እና ያኔ ዘ ፈርስት ኢምፕሬሽን ወዝ ሳንቲም ላይ ያለው አቋም ከባድ ነው ማለት ነው ምናምን። ከዛ በኋላ ሄጄ ቺዝኬክ ልጋብዝ፣ የማይጥም ቺዝኬክ ነው የጋበዝኩት። ይቀር እንግዲህ ለእሱ እና ልጋብዝ ብዬ ለምኝ ስከፍል በጣም ሰርፕራይዝ ሆኖ ነበር። ቺዝኬክ ጋበዝኩት እና በላንና ከማኪያቶ ኦር ሳምቲንግ እንደዚህ እና እሱን ነው ማስታወስ። ምሳ መብላታችንን ግን እኔ አሁን ለማስታወስ ያክል ምሳ 11 ሰዓት ተገናኝተን ምሳ በልተን ከዛ አውርተን ከዛ 11 ሰዓት አንቺ ያልሽው ነው እንግዲህ ምሳ አይደለም እኮ ያልኩት። እኔ በ11 ሰዓት ተገናኘንና የቻኖሉ ሳላድ በልተን ከዛ ቺዝ ኬክ በልተን ተለያየን። እኔ ደግሞ ልንገርሽ 11 ሰዓት ተገናኘን እንበልሽ፣ በላን፣ አወራን፣ ረጅም የተወሰነ ረጅም ሰዓት አውርተን ከዛ በኋላ ቺዝ ኬክ በልተን ወክ ሁላ አድርገናል። ወክ እኮ ያደረግነው ታዲያ ከቻኖሉ እስከ ጫፍ ድረስ እኮ ነው። አይደለም ከቺዝ ኬክ በኋላ ነው እንጂ እኮ። እና ቺዝ ኬኩ የበላን እኮ ቤስት ዌስተርን ላይ ነው። ለማንኛውም አይ ሪሜምበር ቤስት ዌስተርን አጠገብ ያለች ካፌ ያለች እዛው ስር የቤስት ዌስተርን ኬክ ቤት መሰለኝ እንደዛ ነበረ። እሱን አስታውሳለሁ። ለምን የዋሪቱ ነገር ስለማይረሳኝ፣ ምናልባት ሰዓቱ ወደዚህ ሊሆን ይችላል አላውቅም። እና እንደዛ ነው ያለው ነገር የነበረው። ብቻ ያው ስለ ዴቲንግ ያለን ሀሳብ ምንድን ነው? ጊዜ መውሰድ፣ መተዋወቅ
ጥሩ ነው። አዎ ያንዳንዱን ማየት ጥሩ ነው። አንዳንድ ነገር ከዛ በኋላ በጣም ብዙ ጊዜዎች ነው እንዴ፣ በጣም ውድውድ ዝም ብለ በየሳምንቱ በተከታታይ በመታተል ደስ ይል ነበረ። እና ያኔ ነው በደንብ መተዋወቅ ያመጣልን ይመስለኛል። የዛን ጊዜ በጣም ጊዜ ወስደናል። ከዛ የዛን መተን ብዙ አወራን። ብቻ በዚህ አይነት ሂደት ውስጥ ብዙ ሄደናል ብዙ ሄደናል። ስለተማርን ሁለታችን ከበፊት ግንኙነቶቻችን የበፊታችን እኮ ያው በሂደት እያስተካከል ነው መጣን እንጂ አንደኛ እኔ አሁን ለምሳሌ አንድ ነገር ማውቀው እሷ ጋር ስመጣ ቢያንስ የምፈልጋቸው ነገሮች በተወሰነ መንገድ እያወቅኩ መጥቼ እንጂ አሁን ከዛ በፊት የነበሩኝ ነገሮች የምፈልጋቸው ነገሮች ጥርት ያሉ አልነበሩ። በሱፐርፊሻል በሆነ ነገሮች አንዳንድ ነገሮች አይነበረ ያ ሁላ ነገሮች ያው ሱፐርፊሻል ስል ማለት ሱፐርፊሻል ስል አሁን ለምሳሌ ከላይ የሚታይ ነገር መልክ፣ ለምሳሌ ሼፕ ነው ከላይ የሚታየው መቼስ ፀጉር ምናምን እያልክ ፀጉር ምናምን እየተባለ ያው ያንን ሰው ውስጡን ለማየት ያን ያክል ጥረት አልነበረኝም። እና በዛ ውስጥ ደግሞ የሚገርምሽ እነዛን ነገሮች አይቼ በገባሁበት ቢያንሳፈፋተስ በጠረባስ እውነት ነው። እሷስ ብትሆን ስትናደድ የብልግና ስድብ እየተሳደበች ክብረ ነክ የሆነ ቤተሰብ እኔ ስላጋጠመኝ ስድብ፣ አሁን ለምሳሌ ሰው ሲጣላርጎ የሚሳደብ ሲጣላ መሰዳደብ፣ አሁን ለምሳሌ በቃ እንደዚህ የሚደባደብም አለ። ከባባድ ስድቦች መሰዳደብ ባይዘወ ይሄ ዲስረስፔክት ነው። በጣም ይሄ መናናቅ ነው። ተቀብሎ መኖር ምናምን እኮ እንትን ቀላል ምናምን፣ አንዳንድ ጊዜ ሰው ቀላል አድርጎ ላየው ይችል ይሆናል። ግን ምንድን ነው ዲስሪስፔክት፣ ጸብን በትክክለኛ መንገድ መፈታት አለበት እንጂ ሰው አልፎ ከባባድ ስድቦችን መሰደብ ማለት ትንሽ ልኩን ያለፈ ነገር ነው።
እንደገና ደግሞ አንዳንድ ጊዜ ሰው ሲጣላ የሚያሳያቸው ባህሪዎች አሉ። የተለያየ አይነት ማኒፕሌት የሚያደርግበት ቴክኒኮች አሉ። ጋዝላይት የሚያደርጋል። አንዳንዱ በጣም በቃ አካብዶ አጥፍቶ ሌላኛው ሰው እንዳጠፋ አድርጎ በጣም የሚያሰቃይ ሰው፣ የማያምን ሰው አለ። የማያምን ሰው እንደገና ይቅርታ የማይጠይቅ ቴንክ ዩ ኃላፊነት የማይወስድ ይቅርታ ለመጠየቅ በጣም የሚያንቀው በጣም ብዙ ሰው አጥፍቶ በቃ የሆነ ምን እንደሚይዘው አንዳንድ ጊዜ። ስለዚህ እንደዚህ አይነት ሰው እና እንደዚህ እነዚህ ነገሮችን ማየት በሂደት ውስጥ እነዚህ ባህሪዎች መወገድ ከቻሉ ቶሎ በዛኑ በሪሌሽንሽፕ ሳይጀምር እና ወይ ደግሞ ሪሌሽንሽፕ ውስጥ ሆነው ካልተወገደ እያደገ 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 ሄዶ ለብዙ ነገር ይዳል። ያ ሰው ደግሞ ባህሪ ያ ነገር እንዳለበት ደግሞ ማወቅ የምትችው ጊዜ ስ ደግሞ ቶለሬት ታደረጋለ አታረግም የሚለው አሁን አንዳንድ ሰው ለምሳሌ የሚችለው ነገር አለ። እኔ ለምሳሌ አታሻሸኝ ነው ብዬ ተሳዳቢ ሰው አልችልም። ተሳዳቢ ብትሆን ኖሮ እኔ አልችልም። መጀመሪያውንም ሳይ የነበረው አሁን አንተ ነርቭ ላይ ራሱ የፈለገው ነገር ቢወጣ መስመር አትስት። በጣም የሚገርመኝ ነገር እግዚአብሔር ነው የምልህ። እግዚአብሔር ይባርክ። አዎ አመሰግናለሁ። የሆን ከሆንማ አመሰግናለሁ። መንገድ ላይ አሁን ብዙ ጊዜ የሰው እውነተኛ ቀለም የሚታየው ከሚታይባቸው ቦታዎች መኪና ሲነዳ ብሏል አሌክስ አብርሃሚውን። የሆነ ሰው እንደዛ በእውቀቱ ስዩም ነው እንደውም ያለው መሰለኝ። በቃ ሰው ሀበሻን መኪና ስጠውና ይኸው በቃ እንዴት ብዙ ጊዜ ሰው መኪና ውስጥ የሚሳደበው ተሳድቦ ስለሚያመጣ እንጂ ይሄ መንገድ ሲዘጋጋ እኮ ሰው በጣም ጨዋ ይታገሳል አንዳንድ ቦታ እና አንዳንዴ እንዲህ ነው በቃ የሆነች ምቹ ቦታ ባገኘ ቁጥር አሁን አንዳንድ ጊዜ ዊክ የሆነ ቦታ ላይ አንዳንዱ ጉልበቱን የሚያሳይ አንዳንድ እውነትን ነው እና ምን ልል ነው መንገድ ላይ ለምሳሌ የሰውን ቀለምም ልታይ ትችላለህ። አሁን እኮ እኔም በዴቲንግ ላይ ለምሳሌ ከሆነ ሰው ጋር ዴት አድርገህ ገና ሻይ ቡና እየተባባልክ ነው አንድ ሶስቴ በቃ አብራችሁ ምሳ ልትበሉ ትችላላችሁ። ሆኑ ከዛ መኪና ትይዛለች እንበል ልጅቷ እና የሆነ መኪና እንዲገባባት ጥፋቱ የሱ ነው። እንዲህ በመስኮት ወጥታ አንተ እናት እንደዚህ ትሁን ምናምን እያለች ብትሳደብ ለአንተ እኮ የሚነግር ነገር አለ ካራክተሩ። ለእኔ አሁን ባይዘዌ ያ ሬድ ፍላግ ነው። እውነትሽን እኮ ነው ልክ እንዳልሽው። አሁን መንገድ ላይ አንድ ጊዜ በአጋጣሚ አግኝተሽ ያንን ሰው ታግሰሽ ማሳለፍ ያልቻለ ሰው በህይወቱ ላይ የገባን ሰው ደግሞ እንዴት አድርጎ ማቆም እንዴ? ደግሞ ልንገርህ፣ እኔ እኮ አይናደድ አይደለም። እኔ የመንገድ ላይ ስንት እንደሚያናደድ አውቃለሁ። በጣም ብዙ ስርዓት የሌለው ሰው አለ። ግን የፈለገው ብትናደድ ይለ ልትሳደብም ትችላለህ እኮ ምን አባ ሆነ ነው ምናምን ልትናገር ትችላለህ። ግን የአንዳንዱ ስድብ ከየት እንደሚመነጭ ስታስበው ነግበኔ ነው። ገብቶሃል? እኔ ይሄ ሰውዬ እኔ እኮ አንድ ቤት ስንኖር ሙልጭ እንደሚያደርገኝ እንዴ የማያውቀውን ሰው የሰው ሰው እናቱን እንደዚህ ምናምን ብሎ መሳደብ ከቻለ እኔ አብሬው ኑሬ ሲለምደኝ እናቴን የማይሰድብብኝ ምንም ምክንያት የለ። ገብተዋል? እና እኔ ፐርሰናሊ የሚችል ሰው አለ። እኔ የማውቃቸው ካፕሎች አሉ የሚሰዳደቡ ሁለቱም በቃ ማለት እሳቀቃለሁ። ይኸውም በሰው ፊት ለምደውታል። አዎ በቃ ይሰዳደባሉ። በእርግጥ ተለያይተዋል። አሁን ግን ያኔ በሪሌሽንሽፕ በቃ እሱም ሲናደድ እንደዚህ እንደዚህ ነው በቃ የሌለ አይነት ስድብ ነው በቃ የማታውቀው አይነት ስድብ ማለት ነው የሚመነጭለት። እሷም አታርፍም። ከዛ አለፍ ብሎም ደግሞ ይመታታሉ፣ ይደባደባሉ። ያው ወጣትነትም አለ ነው ትኩሳቱ ምናምን አለ። ግን እኔ ፐርሰናሊ ብሆን አልችልም ነው እኔ አልችልም በቃ አይ ካንት። ምክንያቱም እኔ አሁን ለምሳሌ እናቴን እየሰደብክብኝ ቤተሰቤን አንቺ አላቅሽም እንዴ የእንትና ምናምን ድሮስ የእንትን ምናምን እያል እየሰደብክብኝ እንዴት ሪስፔክት እንዳደረግ ትፈልጋለ? ከዛስ ደግሞ ከዛም አልፎ ልጆቻችን ምንድን ነው የሚማሩት? አንዳንድ ጊዜ ይሄ ራሱ ቀላል የሚባል ጉዳይ አይደለም። አንገራችንን የምንቆጣጠርበት መንገድ ሰው እኮ
ማምደኝ ይለዋል ጩጬው ልጅ አባቱን ማለት ነው። አየር የኔ ልጅ ሰማይ ላይ ስንዴ ሲወቁ ነው ምናምን ይለዋል። ከዛ ህፃኑ ምን ቢልጠው ወይኔ አይኔ ውስጥ ገባብኝ እንትን እና ኦልሬዲ እሱ ኤክስፒሪየንስ ነው የውሸት ገብተዋላ ከአባቱ ቀድሟል። እና ውሸትን የምንለማመድባቸው ብዙ እንትኖች አሉ፣ ምክንያቶች ይኖራሉ። አንዳንዴ ያስተዳደግም ነው፣ ሌላኛው ደግሞ ጥሩ ያልሆነ ኢንፍሉዌንስ ጓደኞችም ብዙ ጊዜ የሚዋሽ ኢንቫይሮንመንት ውሸትን ኖርማላይዝ ያደረገ ሰው አካባቢ ካለ አንተ ራሱ ቀስ በቀስ ኖርማል እየሆነብህ ይመጣል። አንዳንድ ጊዜ ይለመዳል፣ በጣም ይለመዳል። ያው ኢንቫይሮንመንቱን ትለምጂውና ከዛ በቃ ውሸት ራሱ ውሸት መሆን ቀርና እውነት መሆን ይጀምራል። እሱ ነው የምልህ። ስለዚህ እኔ ዴት ስናደርግ ይህንንም በደንብ ፊልተር ማድረግ አለብን። እንዳልኩት ነው ውሸት በተደጋጋሚ የሚዋሽ ከሆነ እምነት ላይ ተጽዕኖ ያመጣል፣ እንዳትተማመን ያደርጋል። እማትተማመን ከሆነ ጭቅጭቅ ይመጣል። ጭቅጭቅ ሲመጣ ደግሞ ሰላምም ታጣለህ፣ ቤት ለመግባት ያስጠላሃል፣ እየከበደ ይመጣል። ፍቅሩ ላይ በጣም ተጽዕኖ ነው ያለው። ነው የፈለገው አይነት የፍቅር መሰረት ቢኖር ውሸት በገባችበት ቤት ፍቅሩ ቀጣይነት ይኖረዋል ብዬ አላስብም። ምክንያቱም እንደውም ከሚስት ይልቅ ሌሎች ሰዎች ማመን ትጀምራለህ። ሚስትን ከእንትና ጋር አየዋት ቢለ አንዱ ውሸቱን ራሱ ከሚስት ይልቅ እሱን ታምነዋለህ። ምክንያቱም ሚስት ሁሌ ስትዋሽ የምታገኛት ከሆነ እንዴት ነው የምትሟገትላት? አይ የኔ ሚስት አውቃታለሁ አትልም። በትልቁ እምነትን ይሸረሽራል። ምንም ጥያቄ የለው። እምነት ከተሰበረ ለመጠገን ከባድ ነው። እግዚአብሔር ጸጋውን ካላበዛል በስተቀር የእውነቴ ነው የምልህ። በምን እንትን ትላለህ? የሰው ወሬ መስማት ትጀምራለህ። እንደ ሚስትን ምናምን ብትባል ውሸታም ራሱ መጥቶ ቤትን ሊያፈርስብህ ይችላል። ኢቨን ሚስት ተስተካክላ እንኳ ያንተ እምነት እንደገና እስኪገነባ ጊዜ ይፈጃል። እና ይቺ ሲምፕል የምትመስል ነገር በቀጣይነት ብዙ ኢፌክት አላት ነው የምልህ። ምንም ጥያቄ የለውም። ሌላኛውስ ምን ማየት አለብን? ዴቲንግ የስ እሺ ሴሰኝነት በጣም ዋነኛው ጉዳይ ነው። እንዶ እና ሴሰኝነት በአንዳንድ ሳይኖች መታየት አለበት ባይነ ያው እንደዚህ አኪሬት የሆነ ነገር አይኖርም፣ ግን ምንድነው ጥርጣሬ የሚያዘው ነገር አንዳንድ ነገሮች ያው እንደ ወንድ ከሆነ አይን መቅበዝበዝ ይኖራል። እንዴት? በቃ ማለት ያለፈችውን በጎንም ሲያልፍ ሴት በዚህ ጋርም ሲያልፍ የሚያይበት እይታ ምናምን ከሴት ጋር ቁጭ ብሎ አንቺን እዚህ ጋር ቁጭ አድርጎ በጣም በሌላ ሴት ሰውነት ምናምን የሚመሰጥ ከሆነ ፍለርት የሚያደርግ ያው መጀመሪያ እኮ ኖርማሊ እንደዚህ አይነት ነገር ሀሳብ ከሀሳብ ነው የሚነሳው። ድመት መንኩሳ አመሏን አትረሳ ይላል አበሻ። የለመደ ሰው ይረሳዋል አላማውን። ኢቭን እንኳን በጣም ቢጠር አንዳንድ ጊዜ ወንድ አይኑ በቃ ይሰጣል። ሴሰኛ ሁሉም አይደለም ሴሰኛ እና ይሄ ነገር አለ። ያው ያ ማለት ግን ድንገት አይ ማለት ደግሞ አለ። እሱ ደግሞ ሌላ ችግር ነው። አየ ተብሎ በቦክስ ምን ያሳያል? እሱ በጣም የመጨረሻ ከባድ ነገር ነው። ግን ምንድን ነው በጣም ይሄ ነገር የሚደጋገም ከሆነ እንደገና በጣም ከተለያየ አይነት ሴቶች ጋር ብዙ አይነት ኮንቨርሴሽን ካለ ስልኩ ጋር ጠጋ እንድትል የማይፈልግ እንደገና ደግሞ ተነስቶ አስር የሚያወራ ሲደወል በጣም ከሱ አርቆ ማውራት የሚፈልግበት ብዙ ጉዳይ ካለ ማለት ከተደጋገሙ እነዚህ ጉዳዮች በተወሰነ የሴሰኝነት ምልክት ሊሆን ሴቷም ብትሆን የተለያየ አይነት አክት የምታሳይ ከአንተ ጋር ቁጭ ብላ ምንም ቢሆን የምልህ እኔ አሁን ለምሳሌ ምንም አይነት ግንኙነት የፍቅር ግንኙነት ኖራችሁ አልኖራችሁ አጠገብ ላለ ሰው ቫልዩ ልታደርግ ይገባል። ከአንተ ጋር እንትን ብዬ የሆነ እየተቅለሰለስኩ የሆነ ሰው ልፍጠጥ ባረግ ወይ የተለየ አክሽን ባሳይ ማለት ልክ ነው አይደለም? አይደለም ለአንተ የተወሰነ ቫልዩ መስጠት አለብኝ። ቦይፍሬንድም ሆንክ ጀስት ፍሬንድ ዩኖ አጠገብ ላለ ሰው ትሳቀቃለህ። እና ምንድን ነው ልጅቷ ነው የሚያስብለው
እንደዚህ አይነት ነገር አለ። እንግዲህ እንደተባባል ነው አኪሬት፣ በቃ ይሄ ነው የምንለው እኮ ነገር አይደለም፣ ግን በተወሰነ መጠን በዚህ መንገድ እንትን ልንል እንችላለን። ሌላው ደግሞ በጣም እኔ ደግሞ ዴቲንግ ላይ መታየት አለበት ብዬ የማስበው ኮንትሮሊንግ የሆነ ሰው፣ በጣም ተቆጣጣሪ ሰዋል። ምንም ሳይጀምር ስልክ ቅድም ስምንት ደውዬልሻለሁ ጠዋት። ኢማጂን ሪሌሽንሽፕ አልጀመርንም፣ ምንም የተባባልነው ነገር የለም። ሁለት ቀን ምሳ በልተናል ከልጁ ጋር ለምሳሌ ለምላችሁ። እኔ ኦልሬዲ አግብቻለሁ እና ሁለት ቀን አግብቶ እንደ ባል እንዴ ምንም በሌለበት እኔ አሁን ዛሬ ተረት ላበዛ ነው። ወጡ ሳይወጠወጥ ትላለች ማዛ። ወጡ ሳይወጠወጥ ገና ምንም ሳይጀመር እኔ የምልሽ ጠዋት ላይ አስብ፣ አንተ ተኝታል፣ እኔ አገር ሰላም ነው ብዬ አንድ ሰዓት ተኩል ላይ እንቅልፍ ላይ ነው የምሆነው። እሱ በሌሊት ተነስቶ ሲደውል አላነሳም፣ ሲደውል አላነሳም። ሰው እኮ ቢያንስ አንዴ ደውል ወይ ሁለት ትሞክራለህ፣ በቃ ተኝታ ይሆናል ብላት መቶ ነው ይሄ ናጊኝ የሆነ ፐርሰን። አዎ በቃ የማያቋርጥ በጣም ቨሪ ማች ኒድ የሆነ እና ይደውል ይደውል ስምንት ጊዜ። ከዛስ አንተ ምንድን ነው ምን መጣ ብለህ መልሰህ ስትደውል ምን ሆነሽ ነው? እንግዲህ አስብ፣ ምንም አይደለም። ኤክስፕሌን ራሱ የማድረግ እኮ ግዴታ የለብኝም። ምሳ በላው እንጂ ምን አደረኩ? ሚስት ሆናለሁ ብዬ ቃል አልገባው። አዎ ሪሌሽንሽፕ ውስጥ አልተጀመረም። አዎ አንዳንድ ሰው ኢቨን ገና ለገና ሻይ ቡና ስለጠጣ ራሱን ሌብል አድርጎታል። በቃ አንዳንድ ሰው ያው መስመር ላስይዝ ብሎ ያስብ። አንተ እኮ ስትጀምርም ናሆምዬ ተነጋግረ መሆን አለበት። አንዳንድ ሰው እኮ ሁለት ዓመትም ሶስት ዓመትም ቆይቶ እኮ ምንም ሳይነጋገር እኔ የምልህ እኔ እናንተ ግን ምንድን ነው ምናምን አይነት ውስጥ ከምትገባ ገባ ሌብል ያልተደረገ ሪሌሽንሽፕ ውስጥ ከምትገባ ወደ ሆነ መስመር ስትገባ ትነጋገራለህ። በቃ ይሄ ነገር እንዴት ታያለሽ? እኔ በጣም ደስ ብለሽኛል፣ መልካም ሴት ነሽ፣ ወደፊት እኔ እንዳንቺ አይነት ሚስት ነው የምፈልገው፣ ስለዚህ ምን ታስቢያለሽ? እኔ ወድጄሻለሁ ምናምን በግልጽ ተናግረ መስመር ተበጅቶለት እጮኝነት ጀምራችሁ ከእጮኝነት ደግሞ ኔክስት ላይ ወደ ትዳር ታመራለህ። ምንም ነገር በሌለበት ገና ለገና ብላክ ፎረስት እና ምሪንዳ ጋብዣታለሁ ብለህ እሷን የመቆጣጠርና እንደ ባል አክት የማድረግ ስልጣን አለኝ ብለህ የምታስብ ከሆነ ይሄ ባይ ዘ ወይ በወንዶች እኔ ያው ሴት ስለሆንኩ ነው በወንዶች እንጂ ሴትም አለች ገና አንድ ሁለት ከመገናኘታቸው እንደ ሚስት ስልክ ተይዟል ለረጅም ሰዓት ስደውል አንዳንድ ጊዜ ቶሎ እንትን ይሰማታል። አዎ ግን አንዳንድ ምን እንደሚያጋጥመኝ ታውቃለህ? እኔ በራሴም በፊት እየደወልኩልህ ነበር እና እኔን እንደዚህ ብዬ አላውቅም፣ ግን አንዳንዴ ኒዲ ሆኜ ራሴን አግኝቼዋለሁ። የሆነ ሰው መጨቅጨቅ ምንም ሳይታወቅ ና ልጁ ምን ያርግ
ስትለቂ እየጨመረ እየጠቀለለ ትልቅ ቢገር ይሆናል። ብዙ ችግሮችም እንደዛ ናቸው። ገባ? አሁን ለምሳሌ እኔ በዴቲንግ የጀመረ ችግር እየተጠቀለለ ሪሌሽንሽፕ ላይ ይመጣል ካላስቆምከው። ከዛ በሪሌሽንሽፕ ላይ ይቀጥልና እንደገና ከሪሌሽንሽፕ ሲያልፍ ደግሞ ትዳር ላይ በጣም ጃይንት ችግር ሆኖ ይጠብቃል። ስኖቦል ነው ማለት ቶሎ እንትን ካላል ወረወረች የምታጫወት ነገር የነበረችው እየተጠቃ አንተን ራሱ ትጨፈልቃለች። ከላይ ስትነሳ እኮ ትንሽዬ ናት፣ ግን እየተድበለበለች እንትን እያለች እየተጠቀለለች እየተጠቀለለች እየተጠቀለለች። እኔ ኮንትሮሊንግ ደግሞ ይሄ ተቆጣጣሪነት እኔ አዶን ነው። አሁን ሪሌሽንሽፕ ውስጥ ራሱ ሳይ እንዴ ህፃን ልጅ አይደለ? ለምሳሌ ናኦሚዬ እኔ ይሄንን ጫማ ማድረግ እፈልጋለሁ እያልክ ኖ እኔ አልወደውም ቀይር ብልን ሁ አማይ ከ18 ዓመት በታች አረ ከ18 ዓመት በታች ቲኔጀርም አይሰማም ዘንድሮ። ለነገሩ ግን በዚህን ሰዓት እኮ ሰው እኮ አንቺ ሰው ወደ ዴቲንግ ሲገባ እኮ ኖርማሊ ቤተሰቡ ራሱ ይህን ቁጥጥር ሰቶታል። ገብቶሻል? አዎ። ከዛ በኋላ መተሽ ድንገት በአንድ ጊዜ ደርሶ ደራሽ እንትን ምንድን ነው ደርሶ እኔ ካልተቆጣጠርኩ እኔ ነኝ አለቃ አይነት። ያውም ደግሞ እኮ ይሄ ምንም በሌለበት ባለበት ራሱ ነው የምልህ። በትዳር ራሱ እኔ ለምሳሌ የማልወደው ጫማ ነበረ አለ። አሁንም አውድጄዋለሁ። ለምጄው ይሁን ያኔ ተጋርዶብኝ ይሁን አላውቅም። አዎ አስታውስኩ ዘብሮንች ያኔ ምን አልኩት? እኔ ይሄንን ጫማ አልወደውም አልኩት። እኔ ደግሞ ወደዋለሁ አለኝ። ከዛ ጀለስም መስሚያው ድፍን ነው። ሲመጣ አርጌ መጥቻ አላቅም ብሎኛል። ተወሰነ ጊዜ አረሳስኪን ያደረኩ እያየው ነበረ። በቃ ልሰባም ማለት ነው ምናምን ብዬ ማለት ነው። ግን ሳስብ ልጁ የራሱ ነፃ ፈቃድ ያለው ነው አይደለም? እኔ ፈጣሪ ራሱ ከነ ነፃ ፈቃድ ነው እንትን ያለው ማለት በዚህ መንገድ ትሄዳለህ፣ በዚህ መንገድ የህይወት መንገድ አለ፣ በዚህ መንገድ የሞት መንገድ አለ። ግን አላስገድድህም ነው ገብቷል። ምርጫው ለራስ ነው። በትዳር ደግሞ አሁን ለምሳሌ እኔ ስንት ዓመት ሙሉ ስኖር ከአንተ ውጭ ነው የኖርኩት። ቤተሰብ፣ ጓደኛ፣ ማህበረሰብ፣ ትምህርቴ፣ ብዙ ነገሮች እኔን ሰርተውኛል። የራሴ ምርጫ እየታየ አለ። ስለዚህ
ምናልባት ድንገት የሆነ ነገሩን ተስበው ወይ የሆነ ነገር ወዶ ከሆነ ለነዛ ሞመንቶች ሊተው ይችላል። እውነት ለመናገር ለምን ያንን ሰውን ጥሩ ይሆንልኛል ብሎ በማሰብ ውስጥ አንዳንድ ባህሪዎቹን ወጥቶ አንቺን መስሎ ሊመጣ ይችላል። ገብቶሻል? እና ያንን መስሎ ከመጣ በኋላ ግን በጊዜ ሂደት እየተወነ ይመለሳል፣ ያቺ እንትን ትረሳለች። ይሄ ተዋውቆ ሪሌሽንሽፕን አልፎ ምናምን ይቺ ሃኒሙን ፔሪድ የምትባል ሪሌሽንሽፕ ታይም ስታልፍ የዛን ጊዜ ላይ ወደ ራስ ይመለሳል። ስለዛ ማን ነው ምናልባት መጀመሪያ የነበረው ማንነቱ ሊያምር ይችላል። አሁን የዛኔ ከልክላ የነበረ ብትይ ትግባቢያለሽ? የዛኔ እኮ ደስ አይልሽም ነበረ ብትይ ይሆናል? አይሆን። ሰው ደግሞ ማስመሰል ይችላል። አንዳንድ ሰው እስክታገኝ ድረስ ችግር የለም እንደ ገጸ ባህሪ ወስዶ ማለት ነው። ልክ እንደ ስክሪፕት አንብቦልን አንተ የምትፈልገውን አይነት ሰው ሆኖ ቀባቀባ አድርጎ ራሱን በሜካፕ ምናምን ይሄ ትወና ማድርሰት በለው። እውነት ነው። አንዳንዱ ደግሞ ታይፑን ሲዘግብ ራሱ ከባድ ነው። ብዙ ሊስት አለ። እውነት ነው። እኔ የምፈልጋት እንደዛ ከሆነ ደግሞ ችግር የለም። አምስት ወሳኝ ነጥቦች፣ አምስቱንም ችግር የለም መስላ ትመጣለታለች። ቀላል እኮ ነው። ምን ለተወሰነ ጊዜ መተወን እንደ ፕሮፌሽን ውሰደውና በቃ ልክ ሪሌሽንሽፑን መድረክ ታደርገዋለህ፣ የተውኔት መድረክ። ከዛ የተወሰነች ተወን ተወን ታደርግን አይዘልቅም። ራሱን እንዲሆን እድል ካልተሰጠው በስተቀር እንደው የፈለገ እንደው ቢሟሟት እንደው የተወሰነ ጊዜ ቢያሳልፍ አልፎ ወደ ራሱ መመለሱ አይቀርም። ምንም ጥያቄ የለው። ሌላው ደግሞ እኔ በዚህ አጋጣሚ ለወሲብ መጣደፍ ወይም ደግሞ የአልጋ ጨዋታ፣ ያው ተሳስተን እናውቃለን። ኦፍኮርስ አሁን ራሳችንን እንደ ንጹህ ምናምን አድርገን አይደለም፣ ግን ሰው ደግሞ ከስህተቱ መማር አለበት። ሁሌ ግግም አትልም። የዛሬ ስንት ዓመት የሆን ከሆን አሁንም የምትሆን ከሆነ ቆመሃል ማለት ነው። እዛው ሰው ሁሌ እኔ በጊዜ ሂደት እድሜ ስህተቶችም ነገሮችም እያስተማሩ ይመጣሉ። ስለዚህ ልክ ነው አይደለም የሚለውን ብንነጋገር፣ ግን ለምን ግብዝ ለመሆን አይደለም የማናረገውን ምናምን ለማውራት ሳይሆን ከስህተትም አይደለም መማር ያለብን። ተጣድፎ አሁን አንዳንድ ሰው ገና ከመተዋወቁ እኔ አሁን አያለው የተለያዩ ዩቲዩብ ቻናሎች የሰዎች ኤክስፒሪየንስ ምናምን ይገርመኛል። በራሳችንም ያሳለፍነው ነገር ይኖራል። ገና ምንም ምን እንደሆንክ እንኳ ሳትተዋወቅ ዘለ አልጋ ላይ ወጥታል። አሁን ይሄ ነገር ምንድነው ችግሩ? ፊዚካል ኢንቲሜሲ ይሄ ወሲብ ቀላል አይደለም ታውቃለህ። በጣም የስጋ ጥምረት ነው፣ መንፈስም ይጣመራል። ያ ሰው ብዙ ነገሩ ነው ወደ አንተ የሚያጋባብህ። የአንተን ፓርት ኦፍ ዩ ለዛ ሰው ታካፍለዋል። እና ዲታች ለማድረግ ለመነጣጠል በጣም ከባድ ነው የሚሆነው። አሁን ብዙ ሰው ወሲባዊ ግንኙነት ወይም ደግሞ ይሄ ኢንቲሜት የሆነ ነገር ከጀመረ በኋላ ኢቨን መለየት እየፈለገ ራሱ ምን እሱ ጋር ዙሮ እንደሚያወስደኝ እኔ አላቅም ምናምን የሚባባልበት እንትን አለ። ለምን ቀላል አይደለም። ሶልታይ ነው የነፍስ ጥምረት ይሉታል። ይሄ ስፒሪቹዋልም ኮኔክሽን አለው ባይዘው መንፈሳዊ ነገርም ስላለው ነው። ስለዚህ እኔ ዴቲንግ ላይ ጭራሽ መታሰብ የለበትም ብዬ ከማስባቸው ነገሮች መካከል ወሲብ ሴክሹዋል የሆነ ጉዳይ መታሰብ የለበትም። ውሳኔን እንዳትወስን ነው የሚያደርግ። ገብቶ አንተን አትራክት የሚያደርግ ኳሊቲ ወይም ደግሞ እንደ ባል ሳስብ ሊያኖረኝ አብሬ ሆኖራለሁ ከዚህ ሰው ጋር መስመም ከባድ ነው። እንደ አባትም ሳስበው እንደ ፋዘር ፊገርም አሪፍ ነው ብዬ ላላስብ እችላለሁ። ግን እዛች ጋ ብቻ ኢንቲሜት ስለሆነ ስለተጣጣምን ያቺ ነገር ይዘኝ ልቆይ ይችላል። ገባ? እሱ ደግሞ ዌስት ኦፍ ታይም፣ አንደኛ የጊዜ መባከን፣ ሁለተኛ ለምን ከማይሆን ሰው ጋር አካልህን ነፍስህንስ ታጣምራለህ? ገብቷል? ዴቲንግ ላይም ራሱ ከዚህ ነገር በጣም ሰዎች መቆጠብ አለባቸው። ይደርሳሉ፣ ምንም ጥያቄ የሌለው ነገር ነው። አንዳንዴ የኛ አካሄድ ምን እንደሆነ ታውቃለህ? ከኋላ ወደፊት
ኋላ መሆን የነበረበት ነገር ከፊት እናስቀድምና ፊት መሆን ያለበት ነገር ኋላ ይሆናል። ከፈረሱ ጋር የሚለው ማለት ነው። ዛሬ ተረኬት የመጣልኝ ድሮ በእናታችሁ። እና ምን ልል ነው፣ ወጣትነት ያው ትኩሳት ነው። በቃ ስብሐት ትኩሳት ብሏል። በቃ ትኩስ ነገር ነው። ኢሞሽን በጣም በቃ የስሜት ግለቱም አለ። ስትወስን በቃ ትጣደፋለህ ለብዙ ነገር። በትክክል ተገላቢጦች ሲሆን እንደዛ ከሆነ ያስፈራል። መጀመሪያ አልጋ ላይ ተጣድፈ ምናምን ባልና ሚስት አጫውቶ ዴቲንግ ላይ ምንም እኮ አይደለም። ከዛ ሲቆይ እየለዘበ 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 ከዛ በኋላ እኛ እኮ ጀስት ፍሬንድስ ጓደኛሞች እኮ ነው ምናምን። እንዴ ሰው ራሱ ይወዛገብባል ወይ? ለትዳር ጊዜን አባክነ፣ ኃይልን አባክነ። ስንት ፖቴንሻል ሚስት ልትሆን የምችል ሴት አልፋ፣ ስንት ፖቴንሻል ባል ሊሆን የሚችል ሰው አልፎኝ። ይሄ ብክነት ነው። አይኮለት ብክነት በጣም ፊልሞችና በተለያዩ አይነት የሚዲያ ነገሮች የሚሳሉ የተሳሳቱ ሀሳቦች አሉ። አሁን ለምሳሌ እነሱ ቶሎ ብሎ ዘሎ ወደ እንደዚህ አይነት ጉዳይ ውስጥ መግባት፣ አብሮ ቶሎ ማደር በአንድ ቀን ምናምን የሚለውን ሀሳብ እንደ ጥሩ ነገር አድርገው የመሳል ነገር አለ እና ያ ነገር ምንድነው በሰው ኢሜጅ ውስጥ በሰው አይምሮ ውስጥ እንደ ኢሜጅ የሚቀረጸው ምንድን ነው ሳያውቀው እነዚህ ነገሮች ኖርማል እንደሆኑ ስለዚህ አንዳንድ ሚዲያዎቻችንም ትንሽ ለእንደዚህ አይነት ነገር ተጋላጭ ያደርጉት። ውይ ፊልም እውነትን አንዳንዱ ግጥሙ ሁላ በጣም ይራርማል። ባንዘልቅ እንኳ አብረን እንደር እያለ አስብ። ነገ እኔና አንቺ ባልና ሚስት ላንሆን እንችላለን ነው ዘፈኑ። ግን በቃ የዛሬውን ከተኛን ችግር የለ። ዳስ እኮ ሊሪክሱ እንደዛ ነው። ባንዘልቅ እንኳ አብረን እንደር ከተባለ ዋዳዘት ሜን እንደውም እኮ በመንፈሳዊ ነገር እንትን አለው፣ አጥር አለው። ሁሉም የመንፈሳዊ አካሄዶች ሁሉም አጥር አላቸው። ምን ያህሎቻችን ያንን ተግብረናል? በቅድስና ምን ያህሉ ነው ያገባው? እሱ ሌላ ጥያቄ ነው። ምክንያቱም እግዚአብሔር ያያል፣ እግዚአብሔር ስለሚያይ። ግን ደግሞ ስህተታችንን ግን እያንቆለጳጳስን ልክ ነው ብለን ደግሞ ሽፋን መስጠት የለብን። በቃ ልክ ያሉን አይደለም። ደግሞ እኮ ኖርማሊ ምናልባት አንቺ አድርገሽው ተሳሳትሽ ማለት ሁሉም ያንን ስህተት እያደረገው ማለፍ አለበት ማለት አለ። አንዳንድ ሰው እኮ እንደዛ እኮ ነው የሚያስበው። በቃ እሱ ካረገው ማድረግ አለበት። ምን ለውጥ መጣ? አሁን እኮ አንዳንድ ጊዜ ቀድሞ ማስተማር እኮ የሚፈለገው ቢያንስ እኔን የመታኝ ድንጋይ አይምታችሁ ነው እኮ። አሁን እኮ ዞሮ ዞሮ እንጂ ምናልባት እኮ የሆነ እድሜያችን ላይ ይሄ ነገር እኮ ልክ መስሎ ሊሆን ይችላል። አዎ በጣም እና ልክ መስሎን እንደውም ወደዛኛው አይነት መንገድ ለመሄድ እየጣርንበትም ጊዜ መጀመሪያ ቼክ አድርጌ ልግባ። የሌለ እኮ ምኑን ቼክ እንደምታደርገው አይታወቅም። እንደሚሰራ እንደማይሰራ ቼክ እናድርግ። ኤሌክትሮኒክስ ነው ተሞክሮ
ፈተሸ ፈተሸ ፈተሸ፣ በቃ መጨረሻ ላይ ሲሰለች ነው የገባው። ገብቷል። እና አስብ፣ ከዛ በኋላ ትደብርሃለች እኮ ሳስፋይድ መሆን አትችልም። ስለዚህ ያጣኸውን ክፍተት ከሌላ አይደለም አንድ አይደለም ከሌሎች የአንደኛዋ የሆነ ነገር ደስ ሲል ያችኛዋ እንደዚህ ትችላለች ስትል ከዛስ እሱ የሚያስባት ሴት በኤአይ አትሰራ። ይሄ የእውነት እኮ ነው። ፍላጎትን በጣም የሌለ አይነት ሀሳብ ውስጥ ተገቢ መንፈሳዊነት በጣም እንደዚህ ለዚህ ልጓም ነው የሚያበጅልህ። የትም አትሄዳትም፣ በቃ መስመር ያበጅልሃል። እንዴት ምን ማድረግ እንዳለብህ፣ በምን አይነት መንገድ ትዳርን መሄድ እንዳለብህ፣ ባልነት ምን እንደሆነ፣ ሚስትነት ምን እንደሆነ፣ እጮኝነት ምን እንደሆነ በግልጽ ትክክል በግልጽ አስቀምጦላል። ስለዚህ ልጓም አልባ አትሆንም። እኔ አሁን ፍሪደም ነፃነት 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 ይላሉ። ልጓም የሌለው ነፃነት ራሱ ከባርነት አይተናነስም። እውነት ነው። ምንም ጥያቄ የለውም። ገባ ልጓም የሌለው ነፃነት ከባርነት አይተናነስ። አዎ፣ ምክንያቱም የስሜት ባሪያ ነው የምትሆነው። መልሰህ እኮ ዝም ብለህ የፈቀድከውን የወደድከውን የምታደርግ ከሆነ ስሜት ባሪያ አድርጎሃል። ነፃነት ራሱ ምንድን ነው? ነፃነት ራሱ ምንድን ነው? እኔ ደስ የሚለኝ አሁን እኔ እንደ አንድ ክርስቲያን እኔን በጣም ነፃ ሰው ነኝ ብዬ ነው የማስበው። ግን ነፃነቴ የተሰጠኝ አለው መስመሩን ተከትዬ ሲሄድ እኔ ምን ያህል ሳትስፋይድ እንደሆንኩ እንደተረጋጋሁ አውቀዋለሁ። ትክክል ገባ። ወቅቶች ነበሩ። ዝም ብዬ ደስ ያለኝን ሳረግ የዲፕሬሽን ማዕት፣ የሀዘን ማዕት፣ የሎሊነስ የብቸኝነት ስሜት ማዕት፣ በሰው ተከቦ ሰው እንደሌለህ አይነት አምላክ እንደማያስብልህ አይነት ስሜት ይሰማል። ምክንያቱም ሁሉን ነገር ለፍቃድህ ነው። ፍቃድህ፣ ስሜትህ እግዚአብሔር ካልደረሰልህ ስሜት እንግዲህ ወደ ነዳው ነው። ላይፍ ይሰለችሃል በጊዜ ሁሉን የ80 ዓመት ወይ 90 ዓመት ሰው እንደሆንክ አይነት ይሰማና ከዚህ በኋላ ሁሉን አየሁት ለምን እኖራለሁ ትላለህ። ተስፋ ትቆርጣለህ። ሌላ ማይሆን ማይሆን ሀሳብ ታስብና በጊዜ ህይወት ሰልችቶ ማይሆን ውሳኔ ልትወስን ትችላለህ። አዎ፣ ምንም ጥያቄ የለው። በየጊዜው ልክ እንደ አድቬንቸር ነው ላይፍ። ትዳርም እንደዛ ብዬ ነው የማስበው። አፍተር ከሆነ እድሜ በኋላ እየቀነሰ ይመጣል። የእኛ ግን ደግሞ ስፔሲፊክ እንትን አለ የእድሜ። ምክንያቱም እኔ ይህንን የማወራው እንደ ጤና የመጀመሪያ ዲግሪ ጤና ባለሙያ አልነበርኩም እና የተወሰነ አለ ሜኖፖዝ አለ። ሴት የምትወልድበት ጊዜ በቃ እንትን ያለ ነው። ምናልባት ወንድ ልጅ የመውለድ ቴንደንሲ እየቀነሰ ይመጣል እንጂ ሙሉ በሙሉ ማረጥ የሚባል ነገር እንግዲህ እኔ እስከማውቀው የለም በእናንተ እና ምልል ነው ያው ችኮላው ይገባኛል። ከእድሜ ጋር ሶሳይቲውም ማህበረሰቡም ጫና አለ። አንቺ ገና በ24 ዓመቷ ቆመሽ ቀረሽ ልትባል ትችላለች። አንዳንድ አካባቢ ላይ እሱ ጫና ልትጣደፍ ትችላለች። በቃ ባል ሲመጣ
አይ እንደው ቶሎ በቃ ገና ዛሬ የተዋወቀችውን ሶስት ልጆች ወልዳ ከእሱ ጋር ምን አይነት ቤት እንደምትኖር ምናምን ህልም ልናልም እንችላለን። ወንድ የሆነ ሁሉ ባል ይሆናል ማለት አይደለም። ትክክል። ሴት የሆነች ሁሉ ሚስት ትሆናለች ማለት አይደለም። ባልነት የተለየ ሮል ነው፣ ሚስትነትም እንደዛው። ስለዚህ ገና ለገና እድሜ እንዳሄድ ወይም አባዬና እማዬ በጣም ኢንሰስት እያደረጉኝ ነው፣ ማህበረሰቡ እኮ ጫና አለው ምናምን ምናምን፣ ወይ ፋይናንሻሊ እኔ ገንዘብ የለኝም እና የሚያስተዳድረኝ ሰው እፈልጋለሁ ተብሎ ላይፍ ታይም የሆነ ኮሚትመንት ኃላፊነትን ከማበላሸት ከማይሆን ሰው ጋር ተጣምሮ ትንሽ ረጋ ብሎ ጊዜ ወስዶ አይቶ የተወሰነች ፊልተር አድርጎ ወደ ቀጣይ ስቴፕ ቢመራ የተሻለ ወዳጅ፣ ጓደኛ፣ ወንድም፣ አባት የሚሆን ባልን የማግኘት እንትን ይኖረናል። በትክክል ምንም ጥያቄ የለም። በቃ እኔ የማስበው ምንድን ነው የምንፈልገውን ኳሊቲ መጀመሪያ ራሳችን ላይ እንስራ። ለማግባት ከማሰባችን በፊት ከራሳችን ጋር እንግባባ፣ የምንፈልገውን ነገር እንወቅ። ውሎን ነው ዋዊ ዋንት ከገባን በኋላ ውዝግብ ነው የምንለው፣ ያንንም ሰው ነው እናወዛግበዋለን። እናትነት ምንድን ነው? ኖ አይዲያ። ከአባትነት ኤክስፔክት ምን ታደርጊያለሽ? ኖ አይዲያ። እና ለምን አገባሽ? ሲያገቡ ስላዩ በቃ እድሜ የደረሰ ይሄ እየሮጠ ነው ምናምን። አሁን ኢትስ ሌም ትጎዳለህ፣ የማይሆን ሰው ላይ ልትወድቅ ይችላል። በራሴም እውቀትና ማስተዋል እንዳልሆነ አውቃለሁ፣ ግን ቢያንስ ጓደኛ የሚሆን ባል ሰጠኝ። እውነት ነው። አሁን ጓደኛ የምትሆን ምክንያቱም ታውቃለህ፣ እኛ ከባልና ከሚስትነት የበለጠ ጓደኝነታችን ብርቱ ነው። ከማንም በላይ ለእኔ አንተ ዩር ማይ ቤስት ፍሬንድ። ከሴቶቹም ከወንዶቹም ጓደኞቼ እንዳንተ ሚስጥር የምዘረግበው፣ እንዳንተ ቺል የማረግበት፣ እንዳንተ የሚያዝናናኝ፣ እንዳንተ ነፃነት የሚሰጠኝ፣ እንዳንተ ደግሞ በቁም ነገር በቃ ብዙ ነገር የማዋየው ፕላኔ ምናምን የለኝም። ይሄ በጣም ከባድ ነገር ነው። ይሄ ግን የሆነው ጊዜ ስለጠበቅኩ ነው። ስህተቶች ሰርቻለሁ፣ ብዙ ስህተቶች፣ በጣም ብዙ ስህተቶች። እኔ ምንም ንጹህ ነኝ የምለው ነገር የለኝም። ይሄ በቃ ውይ ምናምን ትናንትና እኔ እንደዚህ ሆኜ ምናምን፣ ግን ቢያንስ ከስህተት የተመረ ነው የመጣሁት። አንተን ሳገኘ የምፈልገውን አውቅ ነበር፣ ገባ? የምፈልገውን በደንብ አውቄ የሚያስፈልገኝንም አውቄ ነበር። ግን እግዚአብሔር ደግሞ የሚያስፈልገኝን በላይ ማለት ጨማምሮ ከቦነስ ጋር ነው የሰጠኝ። ገብቷል? ተረጋግቼ ነበረ የተገናኘ ነው። ተረጋግቼ እግዚአብሔር ባለው ቀን እንደሚሆን አውቃለሁ። ራሴ ጋር እየሰራሁ ያለበት ጊዜ ነው። የወጣሁበት ሪሌሽንሽፕ አለ። ምን ዲዘርቭ እንደማደርግ በደንብ ለይቻለሁ፣ የሚገባኝ። ስለዚህ የማይሆን ሰው ብትሆን ኤኒ ታይም ከአንተ የምሸሽ ሰው ነበርኩ።